እግዚአብሔር አምላካችን እናመሰግናለን። እንግዲህ ባይብል ስታዲ የሚለው ሆም ፌሎውሺፕ የቤት ህብረት መጽሐፍ ቅዱስ በህብረት የምናጠናው በህብረት የምንሰራበት በህብረት የምንተናነጽበት እንደሆነ ይናገራል። ኤፌሶን ምዕራፍ ይቅርታ የሐዋርያ ሥራ ምዕራፍ 5 ቁጥር 42 ላይ ብታነቡ በሐዋርያ ዘመን በቤታቸውና በመቅደስ ይላል ኢየሱስ ጌታ እንደሆነ ከመመስከር አያቋርጡም ነበር የሚል ቃል ታገኛላችሁ ማለት ነው። እግዚአብሔር አምላካችን እናመሰግናለን። ለዚህ ይላል እለት እለትን በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። ይህ ክፍል በጣም ኢምፖርታንት የሆነው ምንድነው? አንደኛ እለት እለት የሚል አለ። ስለዚህ በሳምንት አንድ ጊዜ ብቻ አይደለም። ሁለተኛ ደግሞ በቤትና በመቅደስ የሚል አለ። መቅደስ እንደዚህ አሁን እንደዚህ ሳንክቹዋሪ እንደተሰበሰብ ነው፣ በዚህ ቤተክርስቲያን እንደተሰበሰብ ነው አስቡትና፣ እንደገና ደግሞ በቤታቸው የሚል አለ። ስለዚህ በቤታችንም ሆነ በእግዚአብሔር ቤት በመቅደስም ሆነ ቃሉ ማዕከል መሆን አለበት፣ ሴንተር መሆን አለበት። እግዚአብሔር አምላካችን አመሰግናለን። እንደገና ቅድም ያነበብኩላችሁ ኤፌሶን ምዕራፍ 2 ቁጥር 22 ላይ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ብሎ አብራችሁ የሚል ቃል አለ። አብራችሁ ስበሉ አብራችሁ ምን ትሆናላችሁ? ትሰራላችሁ። ስለዚህ የቤት ህብረት በምንልበት ጊዜ ሰው የሚሰራበት ቦታ፣ መንፈሳዊ ህይወታችን የሚቀረጽበት ቦታ ነው። አሁን እዚህ ድራማ እንዳየነው ወንድም ተከስተ በቁምላቸው በጣም የሚያዝን መጽሐፍ ቅዱስ ጥናት ላለመሄድ ቁምላቸው ካለ ቴክስት አድርጉልኝ አልሄድም ብሎ ግን አጋጣሚ ቴክስት ጋር የለም ቁምላቸው ተብሎ ቴክስት ከደረሰ በኋላ መጥቶ በዛ ሰዓት ከቴክስት በኋላ ቁምላቸው መጣ። ቁምላቸው ግን ለተከስተ የሚያስበው አይተናል አይደለም እንዴ? እንደ ባለ ውለታው እንዲያውም ኢንፎርሜሽን በትክክል ሲመሰክር ሰምቶ ነው እንጂ ግን በመሰከረው ምስክርነት እንደዚህ ሆኖልኛል ብሎ የ1000 ዶላር እንግዲህ ለቁምላቸው ቁምላቸው ለተከስተ ተከስተ እንግዲህ የበረከት ላይ ያመልጠው ነበር ማለት እኮ ነው። ስንቶቻችን በወንድሞቻችን በእህቶቻችን ላይ ልባችን ተቆልፎ ከስንት በረከት ነው ዲስኳሊፋይ የሆነው? ከስንት ከማናስበው እግዚአብሔር ካዘጋጀልን ነገር እጃችን ሳይደርስ እንደዚሁ በኩርፊያ በግልምጫ በፍጥጫ በጌታ ቤት ስንመላለስ በጎሪጥ አንዱን ስንመለከት በኢትዮጵያ ውስጥ ቁምጫምባው የሚባሉ ሰውዬ ነበሩ እና ጋዜጠኞች ፈልገው እንግዲህ ሰውየው ተናጋሪ ናቸው። ጋዜጠኞች አዲስ አበባ መጡ ሲባሉ ከጎጃም ደብረ ወርቅ ነው የሚሄዱ ሰውየው እና ጓድ ቁምጫምባው ኢምፔሪያሊዝም እንዴት ያዩታል ብሎ ሲጠይቋቸው በጎሪጥ ነዋ ብሎ ተናገሩ ማለት ነው። እና በእግዚአብሔር ቤት ወደ እግዚአብሔር ቤት እንሂድ ሱሪን ደስ አለኝ ይላል። እኔ አሁን እንደዚህ ቤተክርስቲያን አገልጋይ በእውነት ብዙ ብዙ አመት ቆይቻለሁ። ብዙ ሰዎች በእግዚአብሔር ቃል ህይወታቸው ሲሰራ ምስክር፣ የእኔም ህይወት በዛ ተሰርቷል። ስለዚህ መጽሐፍ ቅዱስ ጥናት ማለት የቤት ህብረት ማለት በየዕለቱ የምንቀረጽበት ማለት ነው። እግዚአብሔር አምላካችን አመሰግናለን። ተስማማላችሁ? እጆቻችሁ አንሱ። ከዚህ በኋላ መጽሐፍ ቅዱስ ጥናት አልቀርም ትሉ፣ እስከ ዛሬ አልተመዘገባችሁም፣ ዛሬ የውሳኔ ቀን እንዲሆን። ምክንያቱ አብራችሁ በግል አይደለም፣ በግል ማአት መጽሐፍ ደድረ ማንበብ ትችላለን። በግል ማንበብ በጣም በጣም ኢንከረጅ አደርጋችኋለሁ። ነገር ግን መሰራት ያለው በህብረት ውስጥ ነው። በህብረት ውስጥ ወንድሞች በሚናገሩት እህቶች በሚናገሩት በእህቶች በኩል መንፈስ ቅዱስ ይናገራል፣ በወንድሞች በኩል መንፈስ ቅዱስ ይናገራል። በዛ ውስጥ ህይወታችን እየተቀረጸ ክርስቶስን ወደ መምሰል ትራንስፎርም እንሆንበት
ትልቁ ትልቁ ማዕድ የቃሉ ማዕድ ያለበት የቤተ ብረት ነው የመጽሐፍ ቅዱስ ናት። ስለዚህ ወገኖቼ ሆይ ዛሬ በዚህ ኤሪያ ላይ በተለየ እግዚአብሔር ቃል በህይወታችን ያለው ድርሻ በሚመለከት ክፍል 1 ነው ይሄ። በሌላ ጊዜ ክፍል 2 ከተጠብታለሁ ምክንያቱም ስለሰፋብኝ ነው። እግዚአብሔር አምላካችን እጅግ አድርገን አመሰግናለን። እዚህ ላይ እንደምታዩት ሰው በእንጀራ ብቻ አይኖርም የሚለው በህይወታችን ፕራዮሪቲ የምንሰጠው ነገር በጥዋቱ ተነስተን ሰዓት ሳንዳልፍ በጥዋቱ ምንገሰግስበት ነገር የእንጀራ ጉዳይ ነው። የእንጀራ ጉዳይ ነው። ኢንካም ከሌለ የቤት ክራይ መክፈል አንችልም። ኢንሹራንስ መክፈላት ብዙ ነገር እና ይሄ ነገር አያስፈልግም አይደለም የሚለው የእግዚአብሔር ቃል። ግን ዋናውን ዋና ማድረግ ዘላለማዊውን ከጊዜያዊው ማስቀደም እንደሆነ የእግዚአብሔር ቃል ይናገራል። እንግዲህ ማቴዎስ ወንጌል ምዕራፍ 4 ቁጥር 3 እስከ 4 ላይ ቅድም ያነበብኩላችሁ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ የሚል ቃል አለ። ማቴዎስ ምዕራፍ 3 ጌታችን ኢየሱስ ክርስቶስ ሲጠመቅ ያየንበት ክፍል ነው። ከውሃው እንደወጣ ደግሞ ጌታ ኢየሱስ ክርስቶስ ሶስት ነገር አፈን ሆነ። አንደኛ ሰማይ ተከፈተ ይላል። ሰማይ ተከፈተ። ከዛ በኋላ ደግሞ መንፈስ ቅዱስ በእርግብ ምሳሌ ሆኖ በእሱ ላይ መጥቶ ተቀመጠበት ይላል። ሶስተኛ ደግሞ አብ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተመሰከረ አይደለም? እና ምዕራፍ 4 ፈታኙ መጀመሪያ መጥቶ የሚጠይቀው ተመልከቱ የእግዚአብሔር ልጅ እስከሆንክ ይላል። አያችሁ? ሰማይ ተከፍቶ አብ የመሰከረለትን ኢየሱስ ክርስቶስን ፈታኙ መጥቶ የእግዚአብሔር ልጅ እስከሆንክ ብሎ ከፈተነው እኔና እናንተ I have decided to follow Jesus ብለን ወስነን ተጠምቀን ከቅዱሳን ጋር በምንመላለስበት ጊዜ በተለያየ ቀዳዳ የገባ አንቺ አማኝ ከሆንሽ ለምን ይሄ አልሆነም? አንቺ አማኝ ከሆንሽ ይሄ ለምን አልሆነ? በሚያስፈልገን ነገር ነው የሚመጣ። ተመልከቱ ሰይጣን 40 ቀን ጌታ ኢየሱስ ክርስቶስ ከጾመ በኋላ የመጀመሪያ የሚያስፈልገው በሰውነቱ ማለት ነው፣ ፍጹም ሰው ስለሆነ ፍጹም አምላክ ስለሆነ በሰውነቱ መጀመሪያ የሚያስፈልገው ምንድነው? ምግብ ነው። ፈርቧል። ስለዚህ በሚያስፈልገን በጓጓንበት ነገር በሚያስፈልገን ነገር ሰይጣን ይመጣል። ይገርማቸዋል፣ ይፈትነናል። ያ ካልሆነ ይሄ ካላገኘ አማኝነት የት አለ ይላል። ስለዚህ እነዚህ ሁለቱ ምዕራፎች ይሄ ነው ሊንክ የሚያደርጋቸው። ጌታ ኢየሱስ ክርስቶስ ግን አምላክ ነው፣ ድንጋዩን እንጀራ ማድረግ ይችላል፣ ግን ለጠላት ፈተና አይደለም። በጠላት ፈተና ምክንያት አይደለም ማድረግ ያለበት። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ሰይጣን ቀጠለ። ሁለት ፈተናዎች አሉ። ሰይጣን ራሱ የእግዚአብሔር ቃል ያውቃል፣ ግን አይታዘዝም። ልዩነቱ እንደዛ ነው። የእግዚአብሔር ቃል በራሱ ማወቅና በህይወታችን ማይገለጥ ከሆነ ምን ልዩነት አለው? የሰይጣን ስራ እየሰራ ነው። ሰይጣን አይምሯችን ተከራይቶ በሰዎች ላይ ጥላቻ እየዘራን በሰዎች ላይ በተለያየ ሁኔታ የሰዎች ስም እያጠፋን፣ በዚህ ሀገር ካራክተር አሳሲኔሽን ይባላል። የአንድ ሰው ይሄ መጥፎ ነው፣ ይሄ እንደዚህ ነው እንደዚህ ነው ብለን ስለ አንድ ሰው ስለ አንድ ወንድም ስለ አንድ እህት ስንናገር ሰይጣን ተከራይቶ ነው። ሰይጣን ነው የሚጠቀምብን ማለት ነው። ሰይጣን መሳሪያ። እግዚአብሔር ከዚህ ይገላግለን። እግዚአብሔር አምላካችን አመሰግናለን። ስለዚህ በእርሱ የእግዚአብሔር ማደሪያ እንድትሆኑ በመንፈስ አብራችሁ ትሰራላችሁ ይላል። ለመሰራት ፈቃደኞች ነን ወገኖች? የምንሰራበት ቦታ የቤተ ህብረት የመጽሐፍ ቅዱስ ጥናት ነው፣ የእግዚአብሔር ቃል መማር ነው። እግዚአብሔር አምላካችን አመሰግናለን። ወደ ክፍሉ ልሄድና ሰው በእንጀራ ብቻ አይኖርም። የመጀመሪያ በእንጀራ ብቻ የሚለው ክፍል አንድ አንደኛ ቁጥር እሱ ነው። የጌታ ቃል ሁላችን ልብ ልንለው ራሳችን ልንመረምርበት ያስፈልጋል። በህይወቴ ፕራዮሪቲ ምንድን ነው? በህይወቴ በጣም ማስቀድመው የመጀመሪያ ማደርገው ምንድን ነው ብለን መጠየቅ አለብን።
እንጀራ ከሆነ እዚህ ምድር እንጀራ ከሆነ አሁን ዛሬ እሱ ሁለተኛ ሆኖ አንደኛ የህይወት እንጀራ ኢየሱስ ክርስቶስ እንዲሆን እንጀራ ብቻ ሁለተኛ ሆኖ አንደኛ የእግዚአብሔር ቃል እንዲሆን ዛሬ ምን ወሰንበት ቀን ነው። እግዚአብሔር አምላካችን አመሰግናለን። ዘመናችን ሰው ከመንፈሳዊ ፍላጎት ይልቅ ቁሳዊ ፍላጎት በልጦ የሚታይበት ዘመን ይሃልኝ አንዳንድ ሰዎች ምንም ረፍት ስታገኙአቸው ገና ስላላቸው ነገር ብቻ ነው የሚናገሩት። ያደሙ በጣም ይሰለቻል። ነገት ተነው ለምን ሄድ የሚመካ በእግዚአብሔር ይመካ። ወጎናችሁ ላለው ሰው በእግዚአብሔር ይመካ፣ በእግዚአብሔር ተመካ በሉ። አዎ ብዙ ሰዎች ዛሬ በዚህ ዓለም ማቴሪያል ብልጽግና ብቻ ልባቸው ተሞልቶ ትልቁንና ዘላለማዊውን ቸል ብለው ይመላለሳሉ። ጌታ ኢየሱስ ደግሞ እንጀራ አያስፈልግም አላለም። ለዚህ ለፊዚካል አካላችን ለሚታየው አካላችን የሚታየው አካላችን በህይወት እንዲኖር የግድ መብላት አለብን፣ እንጀራ ያስፈልገናል። ጥያቄው ግን የፕራዮሪቲ ጉዳይ ነው። የተዋረደውን ከከበረው የመለየት ጉዳይ፣ ዘላለማዊውን ከጊዜያዊ የመለየት ጉዳይ ነው። ስለዚህ ቅድሚያ መስጠት ያለብን ለዘላለማዊ እንደሆነ እና ይሄ ፕሪንሲፕል በውስጣችን ሲገባ አመላለሳችን፣ አካሄዳችን ሁሉ ይለወጣል። ስለዚህ ባይብል ሳዳለ ሲባል እንትና የምትመጣ ከሆነ እኔ የለሁበትም እንደዛ አይባልም። እግዚአብሔር ይቅር ይበለን። የመፈታት ቀን ያድርግልን። የመታረቅ ቀን ይሁንልን። እግዚአብሔር አምላካችን አመሰግናለን። እና እነዚህ ወገኖቻችን ይሄ ድራማ የጻፈ ወንድማችን ጌታ ይባርክን እንለዋለን። ይህን ደዲኬት አድርገው እስከ ኦልሞስት ቀኑን ሙሉ ሌሊቱን ሙሉ ስራ አስፈቅደው ይህን ትምህርት ለማስተላለፍ እዚህ ሲደክሙ አይቻለሁ። ጌታ ይባርካችሁ ብሏቸው። ጌታ ይባርካችሁ። ታንኪ። የሰው ልጅ በስጋ ለሚኖረው ህይወት እንጀራ የግድ ያስፈልጋል። የእግዚአብሔርም ቃል ይህን ይደግፋል። መጽሐፍ ቅዱስ ለኑሮ ስለሚያስፈልገን እንጀራ በጭራሽ አይቃወምም ወገኖቼ። እንዲያውም ጌታ ኢየሱስ ክርስቶስ የዕለት እንጀራችንን ስጠን ዛሬ። የዕለት የሚባለው ግን ስለ ነገ፣ የነገ ከመጣ ስለ ነገ መጨነቅ ስለሚመጣ ነው እና አይቃወምም። በአንድ ወቅት በብዙ ሺህ የሚቆጠሩ ሰዎች ሲከተሉት እንደ ተራቡ አይቶ የሚበሉትን ስጧቸው ደግሞ ሲል እንመለከታለን። ከሁለት አሳና ከአምስት እንጀራ ሌላ የለንም ሲሉት አምጡ ብሎ ጌታ ባርኮ እንደገና ስጡ ሲል ሰዎቹ በልተው ጠግበው 12 መሶብ እንደተሰበሰበ መጽሐፍ ይነግረናል። እና እንጀራ ራሱ ኢምፖርታንት ነው፣ ቸል የምንለው ነገር አይደለም። ለመንፈሳዊ ብቻ እየተጋን በዚህ ነገር ደግሞ ለሚያስፈልገን ነገር ዝም ብለን በቃ እንደዛ ማለት አይደለም። ግን አንደኛ የሚሆን ያለበት የእግዚአብሔር ነገር አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሌላው ደግሞ ምንድነው ብለው ጨመርላችኋል፣ ይቀራችኋል የሚል ነገር የለም። የእግዚአብሔር ነገር አስቀድሞ የከሰረ ሰው ማንም አላየሁም እኔ ራሴ በህይወት ዘመን። የእግዚአብሔር ነገር ስናስቀድም ኪሳራ የለም፣ በረከት ነው ያለው። እግዚአብሔር አምላካችን የተመሰገነ ይሁን። ግን በእንጀራ ብቻ ስንሆን ግን ህይወታችን መስ ይሆናል። ክላሲክ ኤግዛምፕል ኤሳው የተባለ ሰው ኤሳው ዘፍጥረት ምዕራፍ 25 ላይ ከቁጥር 29 እስከ 34 ያዕቆብም ወጥ ሰራ፣ ኤሳውም ደግሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህች ብኩርና ለምኔ ናት አለ። ብኩርናውን ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው፣ በላ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት ይላል። ምን ማለት ነው? ወደ እኛ ህይወት ስንመጣ ላይፍ አፕሊኬሽን የሚባል አለ። የእግዚአብሔር ነገር የቀለለብን ሰዎች ካለን እዚህ የኤሳው መንፈስ ይባላል እሱ። ጌታ ይገስጸው። የእግዚአብሔር ነገር እና ብኩርና ቃል ኪዳን ነው።
ብክሩና መንፈሳዊ ነገር ነው። ብክሩና ሰማያዊ ነገር ነው። ብክሩና ከመለኮት የተሰጠ መንፈሳዊ የከበረ ነገር ነው ወገኖች ሆይ። ነገር ግን ለምስር ወጥና ለእንጀራ ለጊዜው በጣም ርቦኛል አሁን ፈልጋለሁ ምን ታርግልኛለች ብሎ የከበረውን ነገር እንዳቃለለ ዛሬ ለትንሽ ዶላር ስንል ዛሬ እዚህ ጋር ለማይባል ነገር ስንል ብቻ ስላስፈልግ ብቻ በጣም ስለጓጓን ስለጎመጀን የእግዚአብሔር ነገር የቀለለብን በዚህ ምክንያት በቸልተኝነት ምን መላለስንቶቻችንን። ስለዚህ የተጻፈው ሁሉ ለትምርታችን ተጻፈ ይላል። ዛሬ በኤሳው መንፈስ ያላችሁ ካላችሁ እግዚአብሔር ይርዳን። እግዚአብሔር አምላካችን አመሰግናለን። ኤሳው በጊዜያዊ ነገር ተሰናከለ ማለት ነው። ተሰናከለ። በዚህ ዘመን ሚዲያውን ያዘው የሚዲያ ሁሉ ርዕሰ ነገር የእንጀራ ጉዳይ ነው። ሳክሰስ የሚባል ወርድ አለ ተጽፎ። ሳክሰስ ዌብስተር ዲክሽነሪ ስታዩ ዴፊኒሽኑ ሌላ ነው። ሰው ሳክሰስፉል የሚባለው ባለው በባንክ አካውንት ባለው ገንዘብ ወይ ደግሞ በጫነው ስማት አይነት ዲግሪ ማት አይነት ፒኤችዲ ወይ ደግሞ በፖለቲካ ዓለም ባለው ስልጣን ዛ ሰው የሳክሰስፉል ነው ይላል። ለኛ ለእግዚአብሔር ሰዎች ግን ሳክሰስ ማለት እንደ እግዚአብሔር ፍቃድ መመላለስ ነው። ለኛ ሳክሰስ ማለት ጌታን ማግኘትና በጌታ መሆን ነው። አሜን። ጌታን ያገኘንባት ቀን የተባረከች ነው። ያቺ ቀን ሳክሰስፉል የሆነንባት ከሞት ወደ ህይወት የተሻገርንባት ከጨለማ ወደ ብርሃን የተሻገርንባት ቀን ነች። ከዚህ የበለጠ ሳክሰስ የለም። ሰው በእንጀራ ብቻ አይኖርም፣ ነገር ግን ከእግዚአብሔር አፍ በሚወጣ ቃል እንጂ ተብሎ ተጽፏል። የሰው ኑሮ ግን በተለይ በዚህ በእግዚአብሔር ቃል ኤሳው እንጀራና የምስር ወጥ ተሰጠው በላ ጠጣ ተነስተም ሄደ የሚለው ለብቻው ስታዩ አስውስ ሰውየው ለብኩርና የነበረው ለትልቅ ነገር የተጠራ የኪዳን ሰው ኪዳን ያለው ሰው የነበረ ሰው ነገር ግን በምስር ወጥና በእንጀራ ብኩርናውን አቃሎ ሸጦ ምን ታርግልኛለች የሚል ቃል አለ። ስለዚህ ህይወቱ በላ ጠጣ ሄደ ብቻ ሆነ። እግዚአብሔር ከዚህ አይነት ህይወት ይገላግልን ወገናችን። ለትልቅ ዓላማ የተጠራ ሰው ብኩርና የተሰጠው ሰው ታሪኩ ብኩርናው ከብኩርናው ተላቆ የበላና የጠጣ የሄደ መብላት መጠጣት መሄድ የእንስሳ ኑሮ ይባላል። ውሻ ይመጣል፣ ይበላል፣ ይጠጣል፣ ይሄዳል። እኛ ግን በእግዚአብሔር ምሳሌ ተፈጠር ለትልቅ ዓላማ በክርስቶስ ኢየሱስ ደግሞ ዳግሜ ተፈጠር። እግዚአብሔር አምላካችን አመሰግናለን። የብርሃን ልጆች ተብለን የተጠራን ስማችን በህይወት መጻፍ የተጻፈ የእግዚአብሔር ባሪያዎች ነን። እግዚአብሔር አምላካችን አመሰግናለን። ስለዚህ የሰው ኑሮ መብላት መጠጣት መዝናናት ብቻ ያተኮረ ከሆነ እጅግ ያሳዝናል። እኔ አንዳንድ ጊዜ ስለ ምግብ ብቻ የሚናገሩ ሰዎች አሉ። ይሄ በእግዚአብሔር ቤት ይገርማቸዋል። አቤት የበላ ነው ቁርጥ፣ አቤት የበላ ነው ክትፎ፣ አቤት ለብለብ ምንቸት አብሽ፣ የሚገርም ነገር ጎረድ ጎረድ ቻቻም ይባላል። የሚገርም ነገር ነው። መጥፎ አይደለም፣ እኔም እንጆ ያደርገዋለሁ፣ ይገርማቸዋል። ግን ያ ብቻ ከሆነ ቶፒኩ ሰውዬ ግን እኔ እሱን አይቼ መንገዴ መቀየር አለብኝ። ምክንያቱ ይሰለቻል። የማይሰለች የእግዚአብሔር ነገር ብቻ ነው። ስለ ዳኑ ሰዎች ቃል ሰጥቼው የሰውዬ ተጽናና፣ የሰውዬ ከሐዘኑ ተላቀቀ የሚል ሲሆን ደስ ያሰኛል በጣም። ምክንያቱ የእግዚአብሔር ነገር ስለሆነ፣ ስለዚህ አብራችሁ ትሰራላችሁ ይላል። አብሮ መሰራት ነው እንጂ ብልቻ መሰራት አይደለም። ስለዚህ ወገኖች ሆይ እስከ ዛሬ ድረስ ያልተሰራ ህይወት ካለን እስከ ዛሬ ድረስ በዚህ ነገር ገና አልተሰራሁም ለው ካለን የምንሰራበት ቦታ የቤት ህብረት ነው፣ መጽሐፍ ቅዱስ ጥናት ነው። እግዚአብሔር አምላካችን አመሰግናለን። ስለዚህ ለእንጀራ ብቻ የሮጥን ጊዜያችን ያሳለፍንበት ዘመን ያብቃ። የእግዚአብሔር ነገር አንደኛ ይሁን፣ ዋናውን ዋና እናድርግ። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛው
ሁለተኛው ምሳሌ ባለጠጋው ገበሬ ነው። በአዲስ ኪዳን የመጀመሪያው ከብሉይ ኪዳን ነው። ሁለተኛው ሉቃስ ወንጌል ምዕራፍ 12 ጌታ ራሱ የሰጠው ምሳሌ ነው። ልንገራችሁ፣ የሰው ህይወት በገንዘብ ብዛት አይደለም። በጎናቸው ያለው ሰው የሰው ህይወት በገንዘብ ብዛት አይደለም ብላችሁ ንገሩት። አላውቅም እኔ ምን እንደምትናገሩ። የሰው ህይወት በገንዘብ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ቢ ጠጪ። የኤሳው መንፈስ በላ ጠጣ ሄደ። ቢ ጠጪ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና ቁራዎችን ተመልከቱ እያለ ይቀጥላል። የትልቅ ኤግዛምፕል ነው። ትልቅ ኤግዛምፕል በብዙ ፕላንና እቅድ ታጭቆ ለዘላለም አዚፍ እንደሚኖር ነገ ትቶት እንደማይሄድ በዚህ ነገር ተይዞ ነጋም ጠባም ህይወቱ እስኪያልፍ ድረስ የሚደክም ሰው ከዚህ የበለጠ የሚያሳዝን ነገር የለም። ስለዚህ ዛሬ ነፍስን ይወስዷታል የሚለው መልእክት ነው የተነገረው። ይሄ ምሳሌ ነግሯቸው ከዛ በኋላ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ። ሁለት አይነት ባለጠግነት አለ። አንደኛው የዓለም ባለጠግነት ነው፣ የገንዘብ ባለጠግነት። ሁለተኛው ደግሞ የመንፈሳዊ ነገር ባለጠግነት ነው። እግዚአብሔር መንፈሳዊ ባለጠግነት ይስጣል። እግዚአብሔር አምላካችን አመሰግናለን። እና ለእንጀራ ብቻ ከመትጋት እግዚአብሔር አውጥቶ ለመንፈሳዊ ነገር ብቻ አስቀድመን መንግስቱና ጽድቁን በማስቀደም ብቻ በዛ እንድንመላለስ ጌታ ይርዳን። ሰነፍ አለው እግዚአብሔር። ጎሽ ሳክሰስፉል አላለውም። በዓለም ሲታይ ሰውዬ ሳክሰስፉል ነው፣ በጣም ሳክሰስፉል ነው። ነገር ግን እግዚአብሔር በእግዚአብሔር ሚዛን ግን ሰነፍ የሚል ቃል ተሰጠው። ስለዚህ ዛሬ አካውንታቸው 5 ሳንቲም የሌለ ሊሆን ይችላል። ነገር ግን ለእግዚአብሔር የምትሮጡ የታመሙትን የምትጎበኙ ወገኖች ሆይ የተቸገሩትን የምትረዱ ደስ ይበላችሁ፣ በእግዚአብሔር ዘንድ መዝገብ አላችሁ። የዳነው በእምነት ነው በክርስቶስ። ነገር ግን በረከት መዳናችን የሚታወቀ ነው በስራችን ስለሆነ እምነት በስራ ስራ እምነትን ስለሚመሰክር በዚህ ነገር በእግዚአብሔር ዘንድ ባለጠገው ስለሆናችሁ ደስ ይበላችሁ። እግዚአብሔር አምላካችን እናመሰግናለን። ሰው ዓለሙን ቢያተርፍ እግዚአብሔር በእውነት የተመሰገነ። ማቴዎስ 16:26 ላይ ሰው ዓለሙን ሁሉ ቢያተርፍ የሚለው በዚህ ዓለም ሰው በማናቸውም ነገር ሳክሰስፉል ቢሆን ነፍሱን ቢያጠፋ ምን ይጠቀማል ይላል። ስንት ሰዎች ለፍተው ምንም ሳይነኩ ድሮ ልጆኛ ከአባቴ ጋር አባቴ ቄስ ስለነበረ ተስካር የሚባል አንድ በጣም ትልቅ ባለጸጋ ነው እና በጣም ትልቅ ዳስ ከተማ በሙሉ የመጣበት እና ማት አይነት ምግብ ነው የቀረበው። ሰውየው የወንድሙ ተስካር ነው ያወጣው፣ ትልቅ ሰው ነው። ለእሱ ግን ዳቦ ቀረበለት እና እንዴ ለምንድን ነው ብዬ ጠየቅኩኝ። እኔ የጨጎራ ህመም አለባቸው። ስንት ሰው እየበላ እየተደገሰ እዛ፣ ሰውየው ግን በጣም ባለሀብት ነው። የጨጎራ ህመም ከየት አገኘው? አሁን ሳስበው ለህይወቱ ራሱ ለፊዚካል ህይወቱ ራሱ ጊዜ አልሰጠም። በጣም የሚያሳዝን እና በዚህ ሁኔታ ብዙ ሰዎች አሉ፣ ብዙ ሰዎች እና እግዚአብሔር ማስተዋል ይስጠን። እግዚአብሔር ሲናገር እንድንሰማው ይርዳን። እግዚአብሔር አምላካችን አመሰግናለን። በመንፈስ አብራችሁ ትሰራላችሁ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ይላል። ሌላው ምንድን ነው? መንግስቱና ጽድቁን ፈልጉ ነው የሚለው፣ አስቀድማችሁ ነው የሚለው።
ምን እንበላለን ምን እንጠጣለን ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አዛብ ይፈልጋሉ። ማቴዎስ ወንጌል ምዕራፍ 6 ላይ ነው ቁጥር 31 እስከ 33 ይህን ሁሉ አዛብ ይፈልጋሉ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። እስኪ በጎናችሁ ያለውን ሰው የሰማዩ አባት ያውቃል እስኮል ዛሬ በምን ሁኔታ እንደመጣ ታውቁ የሰማዩ አባታችሁ ያውቃል ይላል ያውቃል ለእናንተ የማስባትን ያውቃል። ኤርሚያስ 29 ቁጥር 21 ቁጥር 11 ለእናንተ የማስባትን ያውቃል ነው። ትልቁ ችግር የሰው ችግር እንያውቃለሁ የሚል ነው። ግን እግዚአብሔር ነው የሚያውቀው። እግዚአብሔር ስላንቺ ያውቃል። እግዚአብሔር ስላንተ ያውቃል። የሰማዩ አባታችሁ ያውቃል። ጌታ ነው የሚናገረው ስለሚያስፈልገን ነገር። ስለዚህ ከአህዛብ የተለየ ህዝብ የተለየ ህይወት ከአህዛብ የተለየ አካሄድ እንዲኖረን ቃሉ ያስተምረናል። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይሁሉ ይጨመርላችኋል። የምትፈልጉት ነገር በሙሉ ፕራዮሪቲ ዋናውን ዋና ካረጋችሁ ከምንም ነገር አትጎሉ ይጨመርላችኋል ነው የተባለው። እግዚአብሔር አምላካችን እናመሰግናለን። ዳዊት ምን ይላል? ጻድቅ ሲራብ ዘሩም እህል ሲለምን አላየውም ይላል። ጻድቅ ማለት እኮ መንግስትና ጽድቁን ያስቀደመ እንደ እግዚአብሔር ፈቃድ የሚመላለስ ዋናውን ዋና ያደረገ አንደኛውን ዋና ያደረገ ሰው ጻድቅ እሱ ነው ሌላ አይደለም። እግዚአብሔር አምላካችን የተመሰገነ ይሁን። ዳዊት እንደገና እንደዚህ ይላል፣ ከአላፍ ይልቅ በአደባባዮች አንድ ቀን ትሻላለች፣ በኃያላን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምሕረቱና እውነቱን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። ይሄ እግዚአብሔር ቃል ነው አይደለም? ስለዚህ ከመልካም ነገር አያጎለንም፣ ከመልካም ነገር አያሳጣንም። በቅንነት ግን በፊቱ እንመላለስ ያስፈልጋል። ስለዚህ ኮንዲሽን በጠማማ መንፈስ የምንመላለስ ከሆነ ምንም የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው ብሎ ይናገራል። ፊልጵስዩስ 4:19 አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋቸውን ሁሉ ይሞላባቸዋል። እግዚአብሔር ይመስገን። ቃሉ በውስጣችን ሳይኖረን ቤተ ክርስቲያን መመላለሳችን ብቻ ዋስትና የለውም። በሳምንት አንድ ጊዜ ቤተ ክርስቲያን መተን መሄዳችን ብቻ ቃሉ በሕይወታችን ሊሆን ይገባል። በእኔ ኑሩ ያለ ጌታ፣ እኔም በእናንተ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ የቃሉ መኖሪያ እንድንሆን ጌታ ይፈልጋል። መኖሪያ ሲባል ማለት ነው ቀንና ሌሊት የምንኖርበት ማለት ነው። መኖሪያ ቤት የማትኖርበት ከሆነ መኖሪያ ይባላል። ስለዚህ የቃሉ ማደሪያ የመንፈሱ ማደሪያዎች እንድንሆን አብራችሁ ትሰራላችሁ ተብለናል። የቃሉ መኖሪያ እንድንሆን አብራችሁ ትሰራላችሁ ተብለናል። እግዚአብሔር አምላክ የተመሰገነው። ዛሬ ለእግዚአብሔር ምላሽ የምንሰጥበት እስከ ዛሬ ድረስ ባለማወቅ ያመለጠን ካለ እስከ ዛሬ ድረስ በጊዜ የለኝም ለብዙ ነገር ጊዜ ኖሮን ለእግዚአብሔር ነገር ጊዜ የለኝም ያለ ሰው ዛሬ ንስሐ ቀን ይሆናል። ዛሬ የመመለስ ቀን ይሆናል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 20 ቤታቸው አንብቡት። አፌን ከፈትኩ መጽሐፉም አጎረሰኝ የሚል ቃል አለ እና በዚህ መጽሐፍ ሆድህን ሙላ የሚል ደግሞ ትእዛዝ ሲሰጠው እንመለከታለን። እና በቃሉ ስለ መሞላት ነው የሚናገረው። በአዲስ ክዳንም ተመሳሳይ ነው። ቆላሲዮስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔርም ቃል በሙላት ይኖርባችኋል። የት ነው በሙላት ሊኖርብን የሚችለው? ወገኖች ሆይ ትልቁ የመሞላት ስፍራ፣ ትልቁ የመሰራት ስፍራ፣ አብረን የምንሰራበት ስፍራ መጽሐፍ ቅዱስ ጥናት ነው ብዬ አምናለሁ። ትልቁ የመሞላታ በግላችን ስናነብም እንሞላለን። ደግሞ መጽሐፍ ቅዱስ ጥናት 8-7 ሰው ባለበት እኔ በጣም ነው የምደነቀው። በእያንዳንድ ሰው ትናንትና ጌታን ባገኘ ሰው ራሱ ጌታ ሲናገር እኔ ይሰማኛል መንፈስ ቅዱስ። አንድ ቃል እየተነጋገርን በአንድ ቃል እየተወያየን በአንዷ በኩል ጌታ እንዴት እንደሚናገር
በአንዱ ወንድም በኩል ጌታነት እንደሚናገር እጅግ የሚያስደንቅ ነገር ነው። እግዚአብሔር አምላክ የተመሰገነው። ስለዚህ እስከዛሬ ድረስ ብዙ ነገር አምልጦኛል ብላችሁ ከዚህ ሰዓት ግን አያመልጠኝም የምትሉበት ቀን ዛሬ ነው። እግዚአብሔር አምላካችን እናመሰግነው። አለዚያ በአንድ ህብረት ሆነው እንደቆሙላቸው የሆኑ ሰዎች አሉ፣ እንደተከስተ የሆኑ ሰዎች አሉ። በተከስተ መንፈስ በቆሙላቸው መንፈስ የሚመላለሱ ሰዎች አሉ። እንዴት ነው? የት ነው የምንሰራው? ስለዚህ እግዚአብሔር እንዲሰራን ይፈልጋል። የምንሰራበት ቦታ አዘጋጅቷል። እኔ እሰራለሁ ብለን ግን በፈቃደኝነት እዛ የመግባት የኛ ኃላፊነት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ኤርሚያስ ምን ይላል? ኢዮብ መጽሐፍ ኢዮብ 32 ኤሎህ የሚባል ሰው አለ። ወጣት ነው። ከክፍሉ እንደምናነበው እኔ ቃል ተሞልቻለሁ ይላል። እንዴት ደስ ይላል! በቃል የተሞላ ህይወት። አሞላሉ ደግሞ የሚገርም ነገር ነው። በውስጤም ያለ መንፈስ አስገድዶኛል ይላል። ከተሞላ ሰው ከተሞላ የቆጡን የባጡን የሚያበራ አይሆንም። ሰው ከተሞላ የእግዚአብሔር ነገር የሚናገረው ሰው በእግዚአብሔር ነገር ከተሞላ የእግዚአብሔር ነገር ተናጋሪ ይሆናል። በተሃ ጠጅ እንደተሞላና ሊቀደድ እንደቀረበ አቁማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ እነሆ አንጀት የሆነ ብሎ ይናገራል። ጥቂት እንድተነፍስ እናገራለሁ፣ ከንፈሬም ገልጬ እመልሳለሁ። ለሰው ፊት አላደላም፣ ሰውንም አላቆላምጥም ይላል። ይሄ በቃሉ የተሞላ ሰው አንደኛ ለሰው ፊት አያደላም። ጓደኛ የወንድሜ የሚባል የለም፣ በእግዚአብሔር ቃል ሁሉ እኩል ነው። እንደገና ደግሞ አላቆላምጥም ይላል። ይሄ ባህሪ የተቀረፈው በህይወቱ በቃሉ ስለተሞላ፣ ህይወቱ በቃሉ በመሞላቱ ምክንያት ትራንስፎርም የሆነ ህይወት ነው እንደዚህ ብሎ የሚናገረው። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ በኋላ እኔም በላሁት በአፌም ውስጥ እንደ ማር ጣፈጠ የሚል ቃል ደግሞ እናገኛለን። ዳዊት ራሱ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ሲል መዝሙር 119 ቁጥር 103 ላይ እናገኘዋለን። ቃሉ ይጣፍጣል በጣም። ሕዝቅኤል ደግሞ ጣፈጠኝ ለአፌ ጣፈጣለ፣ በውስጤ ግን መራራ ሆነ ደግሞ ይላል። መራራ መስቀሉን የመሸከም በቃሉ ስንሞላ ዘውል ቢሶመን ቻለንጅስ ሰይጣን ራሱ ይፈትናል። አያችሁ፣ እንደ ቃሉ ስንኖር እንደ ቃሉ ስንመላለስ ከቤተሰብ ይጀምራል። ባትሉ ራሱ በእግዚአብሔር መንፈስ የተሞሉ ካልሆኑ የመጀመሪያ ተቃውሞ የሚነሳው ከቤተሰብ ነው እና መራራነቱና ጣፋጭነቱ አብሮ የሚገለጽበት ህይወት ማለት ነው የሚሆነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ሰው የተሞላውን ነው የሚሆነው ማለት ነው። በዚህ ሀገር ዋት ዩ ኢት ኢዝ ዋት ዩ አር የሚል አባባል አላቸው ፈረንጆች ራሳቸው። እና ምንድነው ቁርጥ፣ በቃ በደንብ ዳብረሽ ቁርጥ የምትወድ ከሆነ በጣም ጉልበተኛ ብዙ ነገር የምታንቀሳቅስ ትሆናለህ ማለት ነው አይደለም? ግን ደግሞ ማይበላ ሰው ከሆነ ጠዋት ተነስ፣ ቆይ ቁርስ አልበላም፣ ምሳ አልበላም። ራሱ ለፊዚካል ነገር እኮ ምግብ ጌታ አዘዋል እና እሱ ደግሞ ይሰጠናል። በሰጠን ነገር አፕታይትም የሰጠን እሱ ነው። ነገር ግን እንደዛ ምን ከሆነ ደግሞ ሌላ ፊዚካል ደግሞ የጤና መቃወስ ሊኖር ይችላል። ስለዚህ ባላንስ አድርገን መጀመሪያውን የእግዚአብሔር ነገር አድርገን ከዛ በኋላ ቁርጣችን ነው ብንበላ ደስ ይላል። እግዚአብሔር አምላካችን አመሰግናለን። ስለዚህ ዋናውን ዋና ማድረግ፣ ዋናውን ማስቀደም የሚለው በዚህ መልእክት ላይ ማስተላለፍ እፈልጋለሁ። እግዚአብሔር አምላካችን አመሰግናለን እና በቃል ተሞልቻለሁ ይላል። በቃል ተሞልቻለሁ እና what it is what you are ስሚዝ ዊግልስ ወርዝ የሚባል እግዚአብሔር ሰው ይህ ሰው በአገልግሎቱ ሰው ከሞት ተነስቷል። ስሚዝ ዊግልስ ወርዝ ይባላል። መጽሐፍ አለው አንብቡ። እና በጣም የሚለው አለ፣ ከዚህ በፊትም ተናግሬዋለሁ። ኢትስ ወርድ
until the word eats him. Eat the word until the word eats you. Min malat no. Gidi, kaalun bebellan kutir, lakziyabhir nagar maimich, yenya yohona nagar, sigaw yohona nagar, alamaw yohona nagar hullu, iye karrafe, iye bella, Christos in any message, so Yawata, Iramat, Yaviram Lakachinam Signal, Selezi, Kalu Mavlat Alebin, Kalu Belto, Yenyana Tachinulu, Selego, Ye Christos Yonagar Barius Kalas and Dress, Kalu Mavlat and Alebin, Inagaral, Xaviram Lakachinam Signal, Ermias and Deganak, Alice again to Aridan, Ermias as resident, name Belichuallo, Taking to Alemino Barasu. የሚፈልግ ነገር ነው ተገኝቷል የሚባለው አይደለም እንዴ አሁን እዚህ ቦታ ቁልፍ ተፋኝ ብል ባካቹ አግዘኝ ብል በቃ ግማሻችሁ ትፈልጋላችሁ መጨረሻ ተገኝቷል ይባላል ተገኝቷል የተፈለገ ነገር ነው ስለዚህ የእግዚአብሔር ነገር ሁሉ መፈለግ ያለበት ነገር ነው እግዚአብሔር ራሱ ፈልጉኝ ነው ያለው ፈልጉኝ የእግዚአብሔር ነገር ሁሉ ፈልገን ስለዚህ ባይብል ስታዲየም ምን ሄደው ፈልገ ነው ዝም ብለን እንትናና እንትና ስላሉ ሳይሆን እግዚአብሔር በዛ ቦታ ይናገራል እግዚአብሔር ቦታ እዛ ቦታ ያስተምረኛል እግዚአብሔር በዛ ቦታ ከወንድሞቼና ከእህቶቼ ጋር አብሬ ይሰራኛል የምልበት ቦታ ለዛ ፈልገን መሄድ ማለት ነው ስለዚህ እግዚአብሔርን የመፈለግ ቃሉን የመፈለግ መንፈሱን የመፈለግ ህብረትን የመፈለግ ዘመን ይሆንልን እግዚአብሔር ይመስገን ለመሆኑ ባይብል ሳዲ በመልበት ጊዜ ይሄንን ይታያችኋል ምናት በቅርብ ያላችሁ ትሪያንግል አለዚህ ከላይ ቃሉ ይላል በዚህ ደግሞ ደግና ጸሎት ይላል በዚህ ደግሞ ህብረት ይላል መጽሐፍ ቅዱስ ጥናት የሚባልበት ጊዜ እነዚህ ሶስት ነገሮች ያጠቃልለ ነው መጽሐፍ ቅዱስ ጥናት ስለዚህ ሶስት ነገሮች አሉ በቃሉ ለቃሉ መትጋት ለጸሎት መትጋት እንደገና ደግሞ ለህብረት መትጋት ይላል በጣም የሚያስገርም ነገር ነውና ዝም ብሎ በቃ ቃል ማንበብ ከሆነ ነው ቤቴ ለምን አላነብም ቴሌቪዥን ከፍቼ እኮ በቃ ምናምን እንደዛ አይደለም ነገሩ ወንድሜ ሆይ እሳት የላሱ ሰባኪዎች እንዳሉ አውቃለሁ በቴሌቪዥን ቴሌቫንጀሊስቶች አሉ ግን የጌታ ቃል እናስተውል አንደኛ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ ይላል ምን ማለት ነው ይሄ የጌታ መንፈስ የተሞሉ ቅዱሳን በክርስቶስ ስም የተዋጁ ስማቸው በህይወት መጽሐፍ የተጻፈ በዚህ ምድር ብቻ ሳይሆን ለዘላለም ወንድሞቼና እህቶቼ የተደረጉ ሰዎች በክርስቶስ እነሱ ባሉ በሲሰበሰቡ ይገናኙ ብቻ ባይ ዲፎልት ይባላል ያገር የጌታን ፕሬዘንስ ይስባል እንደ ማግኔት አሜን ስለዚህ ያን ነው መናፍቅ ያለብን ስለዚህ በዚህ ሴልፎን በዛ ደግሞ ታብሌት አለ በዚህ ደግሞ ቴሌቪዥን አለ ከነሱ ጋር በተሰበሰብኩበት የጌታ ፕሬዘንስ ይኖራል ማለት አይደለም ከቅዱሳን ጋራ ከሚተነፍሱ ከሚናገሩ እንደቁምላቸው ከሆኑ እንደተከስተ በተላየ ሁኔታ ቢሆንም በቃ እየተሰሩ ካሉ ጌታ እየሰራ ነው ግን ሰርቶ አጨረሰንም ገና እየተሰራ ነው እኔ እየተሰራው ነኝ እናንተም እየተሰራችሁ ናችሁ የምንሰራበት ግን በህብረት ነው በቅዱሳን ህብረት ስለዚህ መጽሐፍ ቅዱስ ጥናት ማለት ቃሉ አለ ጸሎት አለ ህብረት አለ ህብረት ደግሞ ዝም ብሎ ተራ ህብረት አይደለም የእቁብ ህብረት አይደለም የሰንበት ህብረት አይደለም የጎሳ ህብረት አይደለም የቋንቋ ህብረት አይደለም ይሄ ህብረት ሰማያዊ ህብረት ነው በግሪክኛ ቋንቋ ኮይኖኒያ ይባላል ማናቸው እዛ ያሉት ቅዱሳን አሉ እዛ ነገር ግን በዋናነት አንደኛ ዮሐንስ ምዕራፍ 1 ከኛ ጋር ህብረት ስለ ህይወት ቃል ምን ጽፈላችሁ ይሄ ነው ይላል ከዛ ስለ ህይወት ቃል የሚለው ያው የእግዚአብሔር ቃል ነው ህይወት ተገለጠ አይተንማል እንመሰክራለን እጆቻችን የዳሰሱት አይኖቻችን ያዩትን በጆሮአችን የሰማነው እናወራላችኋለን ደስታችሁ እንዲፈጸም የሚል ቃል አለ ደስታ የት ነው ያለው በህብረት ውስጥ ቃሉ በሚነበብበት ቃሉ በሚጠናበት ሰው በሚሰራበት እዛ ውስጥ አሁን ተመልከቱ ተከስተ እንዴት ደስ ብሎ ተወጣ ቴክስት አድርጉልኝ እዛ አልገኝም እያለ ቆይቶ ለሱ የተዘጋጀ በረከት ሚስ ሊያደርግ ነበረ 1000 ይዞ ወጣ ከ1000 በላይ ደግሞ ከዛ በላይ ተፈቶ ወጣ እኔ እንደዚህ እንደምታስብ
አላቅም ነበር አለ። ሰምተን አይደለም እንዴ? ተከሰስ ገባ ይታችሁን አስተውላችሁ እንደሆነ አለ። ሁሉም ሰው ያቀፈ ቁምላቸው እንደዚህ ብሎ ነው ያለፈው። በዚህ መንፈስ የሚመላለሱ ብዙ ሰዎች ናቸውና እግዚአብሔር ያንዳንዳችን ይፈውሰን። ተሰራ ተከስተ ተሰራ ይገርማቸዋል። ተፈቶ ወጣ። እንዲያውም እኔ ከሽብሩ ይልቅ ሰውየው ታስሮበት የነበረ እስራት ተፈቶ መውጣቱ እሱ ነው ትልቁ ነገር። እግዚአብሔር በህብረት ውስጥ ይፈታል። ጌታ በህብረት ውስጥ ይሰራናል። እግዚአብሔር አምላካችን አብራችሁ ትሰራላችሁ ብሎ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንግዲህ ተገኝቷል ካለ በኋላ በልቻለሁ ደግሞ የሚል ቃል አለ። ተፈልጎ ቢገኝም ሰውየው ካልበላው በጣም ምን የመሰለ ምግብ ቀርቦ እኛ ካልበላ ነው በማየት ብቻ ምን ይጠቅመናል? We have to be willing. ቃሉ መብላት አለብን። አንዳንዱ ቃል እኛንም ይገርዘን ሊሆን ይችላል። የተከስተ ባለቤቱ ስትገዝጽ ነበረ ገና ይሄ መንፈስ ካንተ ይለቀቅ። ምን ማለት ነው? አንተ ኢራንክ በክርስቶስ ያመንከ አይደለም? ስትበቀላ ነገር አይደለም። ነህ ድራማ ሆኖ ብቻ እንዳናየው ትምህርት ነው። በዚህ ሁኔታ አለ ሆይ ቢለን ራሳችን እንድመረምርና አካሄዳችን እናስተካክል። ጌታ ይርዳን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ቃል ወደ ቃሉ ልመለስና ኢሳይያስ ምዕራፍ 55 ከቁጥር 6 እስከ 13 እንደዚህ ይላል። እግዚአብሔር በሚገኝበት ጊዜ ፈልጉ። እንግዲህ ቃሉ ተገኝቷል የሚለው ጌታ የሚገኝበት ጊዜ አለ፣ ቃሉ የሚገኝበት ጊዜ አለ። ስንፈልገው ነው ደግሞ እግዚአብሔር አምላካችን አመሰግናለን። ክፉ ሰው መንገዱን በደለኛ ማሳውን ይተው ወደ እግዚአብሔር ይመለስ፣ እርሱም ይመረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። አሳቤ እንደ አሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤም ከአሳባችሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርም ለዘሪ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል ይሄ አምላክ ፕሮሚስ ነው ወገኖች። ከአፌ የሚወጣ ቃል እንዲህ ይሆናል፣ የምሻውን ያደርጋል። ማን የምሻው ነው? እግዚአብሔር የምሻው ፈቃድን ያደርጋል የሚለው የኔ ፈቃድ ሊያደርጋልም ቃሉ የሚመጣው የአምላክ ፈቃድ በህይወቴ እንዲከናወን ጌታ የምሻው እኔ የምሻውን ሳይሆን ጌታ የምሻውን በህይወቴ እንዲፈጽም ቃሉ ወደ ህይወቴ ይመጣል ማለት ነው። የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። የአምላክ ፕሮሚስ ነው። እናንተ በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ። በእሾህም ፋንታ ጥድ፣ በኩርንችትም ፋንታ ባርስነት ይበቅላል። ለእግዚአብሔር መታሰቢያ ለዘላለም የማይጠፋ ምልክት ይሆናል ብሎ ይናገራል። ከቃሉ ጋር ስንዋሃድ የሚሆነው ይሄ ነው። በጣም አስቸጋሪ ነገሮች ሁሉ ይለወጣሉ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሰምቼዋለሁ ሳይሆን በልቼዋለሁ። ስንበላ ውስጣችን ይቀየራል። ምግብ ስንበላ ብዙ ንጥረ ነገሮች፣ ብዙ ቫይታሚኖች ውስጣችን ገብተው ብዙ ነገር ጤናማ እንደሚያደርጉን ሁሉ ቃሉን በበላን ቁጥር ደግሞ መንፈሳዊ ጤንነታችን እየታደሰ ይሄዳል። እግዚአብሔር አምላካችን የተመሰገነ ይሁን። ቃሉ ህይወትና መንፈስ ነው። እኔ የምነግራችሁ ቃል ህይወትና መንፈስ ነው አለ ጌታ ኢየሱስ ክርስቶስ። ዝም ብሎ ተራ ቃል መጽሐፍ አይደለም፣ የአምላክ ቃል ነው። ልክ በመጽሐፍ መልኩ ቀርበዋል። በሰው ቋንቋ ነው የቀረበው። በጣም የሚያስደንቅ ነገር ነው። ነገር ግን ህይወትን የሚቀይር ወደ ውስጥ እንዴት እንደሚገባ ሳናውቀው ውስጣችን የሚቀይር ቃል ነው። እግዚአብሔር አምላካችን እናመሰግናለን። እኔም በልቼዋለሁ ካለ በኋላ ደግሞ ቃልህ ሐሴትና የልብ ደስታ ሆነኝ ይላል። እኔ በጣም ይገርማቸዋል። በእግዚአብሔር ቃል ያለ ደስታ። ሀዘንተኛ ሆኖ የመጣ ሰው ፈገግ ብሎ እንዲወጣ የሚያደርግ እግዚአብሔር ቃል እንዴት አይነት እና አንዳንድ ጊዜ ደግሞ የእግዚአብሔር ቃል መጥቶ ትልቅ ነገር እየተነገረን እያለ እኛ ደግሞ በምድራዊ ሀሳብ የምንተረጉመው ሰዎች አለን። በምድራዊ ነገር ባለፈው አንድ ምሳሌ ሰማሁና አንድ ነቢይ ጉባኤ ጠርቶ ይጸለያል እና ሰዎች የሚጸለይላቸው እና ትንቢቶች ይናገራል መንፈስ ቅዱስ እንዳሳሰበው።
አንዱን አጅጭ ነው በቤት ትልቅ ብርሃን አያለሁ ብርሃን ሞልቶ አያለሁ ብሎ ሲናገ ወይኔ ያለ ሰውየው መብራት ሳላጠፋ መጥቼ በርጫ በቃ ምክንያቱም ኤሌክትሪክ ቆጥሮ ገንዘብ እንዳይበዛበት እኮ ነው ይሄ በመንፈሳዊ ነገር ቢያስበው እኮ ይገርማቸዋል ወይኔ በቃ መብራት ሳላጠፋ መጥቼ ብሎ በርጫ ሄደ ይባላል እንዲህ አይነት ሰዎችም አለ ማለት ነው ትልቅ አላማ ያለው ቃል መጥቶልን እኛ ግን በትንንሽ በመብራት ማጥፋትና በጊዜው ነገር ተርጉመን እስኪ ወደ ከፍ ወደ አለ መረዳት ያብጣል ወደ መረዳት ባለጠግነት ደርሳችሁ አይላል የመረዳት ባለጠግነት ይባላል ባለጠግነት እኮ መረዳት በራሱ ኤሌመንተሪ ሆኖ ግን የመረዳት ባለጠግነት ይባላል የቅዱሳን ትልቁ ጥሪ ወደ መረዳት ባለጠግነት እንደርስ ነው የደሙ የሚያደርሰን ራሱ አምላክ ነው እኛ ግን ፈቃደኞች መሆን አለብን እግዚአብሔር አምላካችንን አመሰግናለን ተነስተን እንጸልያለን።